መሬት ይሸጣል ጨው ይሸጣል እንዲ ይሸጣል እንዲ ይሸጣል እና ለምንድን ነው እንደዚህ አይነት ነገሮች ወደ ሽያጭ የሚቀርቡት ማን ነው እንደዚህ አዚም ያረጋባችሁ ዋናሶች ይሸጡ ነበር እርግቦች ይሸጡ ነበር ዲኑዋል በሚባል ቤተክርስቲያን መካከለ ከፍተኛ የሆነ መከፋፋት መገፋፋትና ልዩነት ይታያል النبي ينبرو حواريا يتبالو يلو ماهو النبي ينبرو هم باستر يونو يلو أمين يسووج تكتاري ناكو هاي ما نوت الله چو هاي لونغن كدوال انتي هيك غاستماري هون اسكازار درسي ناتاكم سي جمرم ونجيل مسبكنا مكراكر إليا تككلن يانا بياتن دالو هلو حاسة تن يانا بياتن بمدراجن تنستوار نبي يني نبي يوني نورالو نبي يوني موتالو يسووج جاما چو سكيال كدرسي يزورو يانا بيات فلقاز كلن بوتا يزورالو ምንድን ነው ግን ሰዎችን እንደዚህ አይነት ውጅምብር ውስጥ ይከተታቸው በእኛ ላይ በክፉ ቃል እየለፈለፉ እሷ ራሷ ነብይ ነኝ ነው የምትለው ብዙ ነቢያቶችን አሳርዳለች ሪል ፕሮፌት ሲነሳ አይኗ ደም ነው የሚለብሰው ከፍተኛ የሆነ ክርክር እንዳለ ይታያል ታላላቅ ቃል ይናገራሉ ነገር ግን ዝናብ እንደሌለው ደመና ናቸው ዲዮጥራጥሶች አሉ የዲዮጥራጥስ መንፈስ ትራክት ከያዘ ዮሐንስ ምዕራፍ 3 ቁጥር 16 ነው ምናምን ካወቀ በቃ ጨረሰ በቃ አወኩ ልትለኝ አትችልም የሚቀርህ ነገር አለ ሁሉም ጎራ ለይቶ ተቧድኖ የሁሉ ክፍፍልና ልዩነት ከምን የመጣ ነው ዝም ብሎ የወንጌልን ስራ ያበላሻሉ እንጂ ወንጌል እየሰሩ አይደለም አብራቹ እንዳትበሉ አብራቹ እንዳትጠጡ እንዳትጨባበጡ ወደሚል ጽንፍ የረገጠ የሃይማኖት ሐሳብ ላይ ደርሰናል በጣም የተጨማለቁ ብዙ ነገሮች አሉ ይህ አካሄድ እግዚአብሔር አያከብርም finished divine prophetic voice show ኦድማታ ከመሽቱ 3 ሰዓት ጀምሮ በሁሉም የሶሻል ሚዲያ ፕላትፎርሞቻችን ላይ ይጣበቁን።